የእግዚአብሔር መንግስት ቃል ኃይል እንዳለው ሁሉ የሰይጣንም መንግስት ቃል ኃይል አለው እግዚአብሔርም ሆነ ሰይጣን ትልቁ ትኩረታቸው ጆሮችን ላይ ለምሳሌ አንድ ሰው ታሞ ዛሬ ተፈወሰ የሚቀጥለው ሳምንት በሽታ ይዘና አይባልም። ለምንድን ነው የእግዚአብሔር ጆሮአችንን የፈለገው ልጄ ሆይ ጥበቤን ልብበን የማስተዋል ቃሌንም በጥሞና አድምጥ የድሮ ትርጉም ጆሮህን ወደ ትምህርቴ መልስ ሌላ ትምህርት ስቦሁት ነበር ማለት ነው ይሰው ይዛ ወደ ትምርቴ ምንበል መልስ ምራፍ 22 ቁጥር 17 ላይ ደግሞ በድሮ ትርጉም እንደዚህ ይላል ጆሮህን አዘን ብለህ የጠቢባንን ቃላት ስማ ጆሮህን ምን በለ ዛሬ ስለ ጆሮ ነው ምን ማለት ነው ከውጭ ስለሚታየው ጆሮ ሳይሆን በልባችን ስለምንሰማበት አቅም ማለት ነውና ጆሮውን አዘን ብለ የጠቢባንን ቃላት ስማይልና ልብ ወደ ዕውቀቴ አድርግ ልብህን ወደ ዕውቀቴ አድርግ የድሮ ትርጉም ነው ለምን ነው እግዚአብሔር ጆሮአችንን በዙሪያችን ብዙ ድምፅ አለ እዚህ ቦታ ላይ በዚህ ዙሪያ ላይ ብዙ መናገር አይጠበቅብኝም ሁሉ ነገር ድምጽ እንደሆነ ሰምተናል ተምረናል ለምሳሌ እዚሽ ጋር ወጣ ስንል የሺ ህንፃ የሚላል አደለ ድምፅ አለው አንተ ምን ህንፃ አለ ይላል ይላል እኮ ያውራል ከዛ እኔ የ2010 መኪና እዤ እየሄድኩ ከሆነ 2020 አጠገቤ ሲያል ድምፅ አለው መቼ ነው የምደርሰው እዚህ ላይ ይላል ድምፅ ካለን ብዙ ድምፅ አለ ሚዲያው ብትሉ የትኛውን ነገር ብታነሱ ሁሉም ድምፅ ናቸው እነዚህ ድምፆች ድምጾች አላማቸው ከተባለ ጆሮችንን መያዝ ድሮ ወፍጮ ቤት አካባቢ ከእናቴ ጋር ሲሄድ አንድ ነገር አይነበረ አህያው ላይ የፈለጉትን ያህል ጭነት ለመጫን ከፈለጉ ጆሮን ነው የሚይዙት ሁለቱን ጆሮ ድብ እናርገው ሲይዙት የትም አይሄድም የተፈለገው ያነ ላዩ ላይ ምን ይባልበታል ይጫንበታል ዓለም ለምን ጆሮአችንን የፈለገችው ልትጭንብን እግዚአብሔር ለምን ጆሮችንን የፈለገው ፕላን አለው ያንን ዓላማ በእኛ ላይ ምን ሊያደርግ ሊጭን ሊያስቀምጥ ስለዚህ ሁሉ ጆሮአችን ጋ ነው ማለት ነው አንድን ነገር እስክና ድረስ በተለያየ ቅርጽና በተለያየ ይዘት ደጋግሞ መጥቶ ይነግረናል ልክ ያመንን ቀን ወይም ለዛ ድምፅ ምላሽ መስጠት የጀመረን ቀን ምናልባት ያ ኢንፎርሜሽን ከኛ ይርቃል ለምን መጽሐፍ ቅዱስ ሲናገር ዳዊት እንደዚህ አለ እግዚአብሔር አንድ ጊዜ ተናገረ አለና እኔ ደግሞ ስንት ጊዜ ሰማው በቃ አንድ ጊዜ መቶ ድምፅ አንተ መስማት ማለት በኢንፎርሜሽን ደረጃ ሳይሆን ታምነን ተመስርተንበት በዛ ነገር ውስጥ ያለውን ጥቅም በትክክል ልክ መመልከት ስንችል ያን ጊዜ ሰማ ይባላል ከዛ በኋላ ደጋግመን ምናወራው ራሳችን ለራሳችን እግዚአብሔር አንድ ጊዜ ተናገረ እኔ ደግሞ ስንት ጊዜ ሰማው እየደገምኩ ስለዚህ የሆነ ኢንፎርሜሽን እናንተ ጋር ሲመጣ የሚፈልገው አንዴ ተናግሮ መሄድ አይደለም እስክና ምን ድረስ ሁለት አመት ሶስት አመት እየተከታተለ ድምፁን ያሰማናል ልክ ራሳችንን በዛ ነገር ላይ ስንመሰርት ሄዷል ከዛ በኋላ ያ ትምህርት ያስፈልገንም ትምህርቱ ከኛ ውስጥ ይወጣል ስለዚህ እግዚአብሔርም ሆነ ሰይጣን ትልቁ ትኩረታቸው ጆሮአችን ላይ ሌላው ኃይል ሁሉ የሚወጣው ከኔና ከናንተ ውስጥ ሌላው ኃይል ከኔና ከናንተ ውስጥ እንዲወጣ ለማድረግ መጀመሪያ በምን ዙሪያ ላይ ራሳችንን መመስረት ምንችልበት እውቀት የሚጠቅም ነገር ላይ ብናሳርፍ ፍጻሜያችን ማማር ይችላል ሰው ሁሉ መልካም መሻት አለው። ከእግዚአብሔር ስለተገኘ መልካም ነገር ይሻል መልካም ነገር ይፈልጋል የመሻት ችግር የለብንም ማለት ነው ለምሳሌ በጤንነት መኖር ክርስቲያንም ክርስቲያን ያለውንም ምን ይላል መሻቱ ትክክል ነው ያለ እጥረት መኖር መሻቱ ትክክል ነው ቢኖር ይኖሮ ሰጣለው የሚለው ልክ ነው ችግሩ ቢኖረኝ ኖሮ ነው ያለው ካለው አለመጀመሩ እንጂ ስለዚህ ሰው ሁሉ ልብ ውስጥ መልካም ሀሳብ አለ ለምን ከማን ተገኝቷል ከእግዚአብሔር ተገኝቷል ስለዚህ ከእግዚአብሔር የተገኘ ነገር ሁሉ መልካምን ነገር ከእግዚአብሔር የተገኘ ሰው ሁሉ መልካምን ነገር በልቡ ይዟል ነገር ግን ይሄ ኃይል ወደ ውጭ እንዲወጣ ኢንፎርሜሽን ያስፈልገናል ወይም ትክክለኛ የሆነ እውቀት ያስፈልገናል መጽሐፍ ቅዱሳችንን ሉቃስ ምራፍ 13 ኢየሱስ ስለ መንግስቱ ቃል ካወራ በኋላ የተናገረውን ሀሳብ ተመልከቱ የእግዚአብሔር መንግስት በእርሾ ትመሰላለች ብሎ አንዳንድ አንድ ሐሳብ ይነግረናል ሉቃስ 13 ጥ 18 የእግዚአብሔር መንግስት ለሰው ልጆች ሁሉ ቃልን ይዛን የመጣቸው ለምሳሌ ኢየሱስ የእግዚአብሔር መንግስት ናት ብሎ የእግዚአብሔርን ሐሳብ ምን ያደርግ ነበረ ያስተምር ይናገር ነበር ስለዚህ አንዱ መንግስት ሀገርን የሚገዛው በቃል እንደሆነ ሁሌ በኃይል አይገዛም መጀመሪያ በምንድን ነው የሚገዛው ሁሌ ያል መገለጥ አይኖርም ቃል ግን የበላይ ነው ሁሌ ፈውስ ሁሌ ምናምን ምናምን ላይታይ ይችላል ነገር ግን ቃል ሁልጊዜ ምንድን ነው ሁሉ ነገር የመጀመረው ከምን ስለሆነ ከቃል ስለሆነ ለምሳሌ አንድ ሰው ታሞ ዛሬ ተፈወሰ የሚቀጥለው ሳምንት በሽታ ይዘና አይባልም። ከተፈወሰ በምን ይቀጥላል በቃል እየተማረ ወይም የእግዚአብሔርን መንግስት ድምፅ እየሰማ ይቀጥላል ስለዚህ ስለ እግዚአብሔር መንግስት ሲያስተምራቸው ኢየሱስ እንደዚህ ያለ 18 ከዚያም ኢየሱስ እንደ ያለ የእግዚአብሔር መንግስት ምን ትመስላለች ከምንስ ጋር ላመሳስላት አንድ ሰው ወስዶ በእርሻ ውስጥ የዘራትን የስናፍሽ ቅንጣት ትመስላለች። አድጋ ምን ሆነች ዛፍ ሆነች የሰማዩ ፎች በቅርንጫፋዎቿ ላይ ሰፈሩ ቁጥር 20 ደግሞ እንዲያለ የእግዚአብሔር መንግስት ከምን ጋር ላመሳስላት አንዲት ሴት ወስዳ በሙሉ እስኪቦካ ድረስ በዛ ካለ ዱቄት ጋር የደባለቀችውን እርሾ ትመስላለች ሁልጊዜ እርሾን ስታስቡ እርሾ ሊጡና ያክልም? እርሾ በጣም ትንሽ ነው ከቆይታ በኋላ ግን ሁሉን ነገር ምን ማለት ይችላል መውረስ ይችላል እግዚአብሔር ድምጹን ማሰማት የፈለገው ሙሉ ማንነታችንን በራሱ ሐሳብ መውረስ ስለፈለገ ነው ጥቂት እግዚአብሔርን ማድመጥ ከጥቂት ጊዜያት በኋላ በኛው በእኛው ውስጥ እየበዛ ልክ እቺ የሰናፍሽ ቅንጣት የተባለችው የተሰራችው ዘር አድጋ ከዛ በኋላ ብዙ አራዊትን ሰብስባ በስሯ ማኖር እንደቻለች የእግዚአብሔር ሀሳብ በአንድ ሰው ውስጥ ሲገባ ትንሽ ሊመስል ይችላል ነገር ግን ነገ ብዙዎችን ወደ ህይወት ለማምጣት ብዙዎችን ወደ ጤንነት ለማምጣት ብዙዎችን ለመጥቀም ብዙዎችን ለማሳቅ አቅም የሚሆነውን ነገር ምን ያደርገዋል ያካፍሏል እስኪ ሰው ድረስ አይለቀውም የሚገርማችሁ ሰይጣንም እርሾው እንደዛ ነው አሁን ለእግዚአብሔር እርሾ ነው ብዙ ጊዜ የምንሰማው የሰይጣንም እርሾ ያው ከገባ በኋላ ሰውየውን አቅጣጫ ስቶ እስከ እንዴት እንደዚህ ሆንኩ እስኪል ድረስ ይለውጠዋል። የእግዚአብሔር መንግስት ቃል ኃይል እንዳለው ሁሉ የሰይጣንም መንግስት ቃል ኃይል አለው እንዴት ወጣ ብላችሁ ብታዩ ብዙ አለም በክፉ እንደት ያዘችናው የዛሬ ሳምንት ዘጠነኛ ዓመታችን ነበር እኔና ቤቢሻ ፓስተር በመንፈስ እንትን እያለ ነበር ስለ እሷ ፍቅርና ይሄን እያሰብኩኝ ቤቢሻ ቤቢሽ አይጻፈችው ፌስቡክ ላይ ዘጠኝ አመት ሆነን ግን ዘጠኝ ወር ራሱ አይመስልም የሚለውን ከዛ እንዴት ዘጠኝ ወር ሊመስል ዘጠኝ ወር ብቻ እንዴት መሰለ የሚለውን ማሰብ ጀመርኩኝ አልገፋለኝ አላለችኝ ጥሩ ነው ዘጠኝ ወር ገና የመኖር ፍላጎት እንዳለ ገባኝና በጣም ደሳለኝ ከዛ በኋላ ማሰብ ጀመርኩ ሳስብ አንድ ነገር አገኘው ምን አገኘው እጮኝነት ላይ በነበረን ጊዜ ቤተሰቧ ገና ደናደር ሳይላት እኔ ደውላለሁ ጆሮዋን ይዛለሁ ማለት ነው ደጋግሜ ነው የምሰብከው ማለት ነው ምፈልገው እንደምወዳት እንድታምን ነው የፈለግኩት እሱን ነው አሁን የገባኝ ያኔ አደለ ያኔ ያኔ እንዳረገኝ ነው ያረገኝ አሁን ላይ ሲገባኝ ግን ለካ ውስጤ የተፈጠረው ነገር በአላማ ይሰራ ነበረ ጠዋት ደውላለሁ ከልጅነቷ ምሳ እየበላሽ ነው ያደገችው ምሳ በላሽ ላል ቀጥላል መቼስ እኛው የምናደርገው ነገር ሁላችን ምሳ አቅርቤ ግን አይደለም እና በጣም እደነቅ የነበረው ከሷ ጋር በእግር ሲሄድ አይደክመኝ ለምንድን ነው ማሳመን ስላልደብ ከዛ በኋላ ግን አሁን የምንኖረው ኑሮ ሁሉ የተመሰረተው እዛ ጋር ነው አሁን እነዛ ቃሎች ሁሉ ህይወት ዘርተዋል ለዚህ ነው ዘጠኝ አመት እንደ ዘጠኝ ወር ብላ መቁጠር የቻለችው እኔ ሁልጊዜ ጊዜ እናገራለሁ ያገባው ያልተሰምቶኛ አያውቅም? ምን ማለት ነው ሌላ ላገባ ነው አይደለ ማለት ብዙ ሰው ትዳር እንደዚህ ነው እንደዚህ ብዙ የሚተረጉመው ነገር አለ እኔ ምንም ያኔም ነፃ ነኝ አሁንም ነፃ ነኝ ወደፊትም ነፃ ነኝ ግን የምንኖረው ቀድሞ በመሰረት ነው በቃሎች ላይ ነው እና ቃላት እንደዚህ ኑሮን ማቅለል ከቻሉ የእግዚአብሔር ድምፅ እንዴታ በእውነት ነው ምላችሁ ቅድም ናትየም ስታጸል ይሰማ ነበር ስለ እግዚአብሔር ድምፅ የእግዚአብሔር ድምፅ የሰውን ህይወት ለማቅናት ብቻ ከእግዚአብሔር አፍ የሚወጣ ነው እውነቱ እሱ ነው ለምንፈልገው ዓላማ ይህን ያህል መሄድ ከቻልን እኛ እግዚአብሔር ለሚፈልገው አላማ ለእኛ እንዴት አያወራም የሚፈልገው ደግሞ እሱ የእኛን ተድላ ነው እንጂ በእርግጥ እግዚአብሔር ከኛ ሰብስቦ ምንም የሚያገኘው አንዳች ጥቅም የለውም በራሱ ሙሉ ነው ግን የኔ የልጁ ጉድለትን ማየት ስለማይፈልግ ጠዋትን ማታም ይናገራል እውነቱ እሱ ነው እዚህ በእርግጠኝነት እግዚአብሔር ከእኔ እንደሚሻል አይቻለም እኔ ለምፈልገው ዓላማ ይህን ያህል ጠልቅ የመሄድ ከቻልኩኝ እግዚአብሔር ሙሉ ኮ ፍቅሩ በእኔ ላይ የተመሰረተ ነው እኔም በማገልገል ላይ ብቻ ነው የተመሰረተው ስለዚህ እግዚአብሔር ነው ማገልገል ያስደስተዋል ሰው ግን ይህንን መረዳት እንዳቃተው አስባለሁ የእግዚአብሔርን ድምፅ አሁን ቸርች መምጣት ማለት ለመስማት እድል ይሰጠናል እንጂ መስማት አይደለም ቸርች መምጣት መስማት አይደለም በራሱ ኢየሱስ ጋር ብዙ ሰዎች መጥተዋል በኋላ ለማየት እንሞክራለን ኢየሱስ ጋር መጥተው አንዳንዶቹ እነ ሐዋርያት አንተ የህይወት ቃል አለ ሲሉ እኩል ነው ትምህርቱ የተነገረው ስጋዬን የበላ ደመን የጠጣ ብሎ ኢየሱስ የተናገረው እኩል ነው ለሁሉም ነው እነዛኞቹ ከአንተ ጋር መሆን ህይወት ነው ይላሉ እነዚኞቹ እንዴት አስጨናቂ ትምህርት ነው ህይወትን የሚሰጥ ትምህርት ነው እኮ ለእነሱ ግን ምንሆነባቸው ሰው ነው ወደ እግዚአብሔር ሐሳብ መምጣት ያቃተው እንጂ እግዚአብሔር የፍቅርን ቃል ነው እየተናገረ ያለው ሁልጊዜ የምደነቀው ቃል አለ ኢሳይያስ 63 ላይ ነው 65 ላይ ይመስለኛል እንደዚህ የሚል ቃል አለ ወደማይፈልገኝ ህዝብ ቀኑን ሙሉ እጆቼን ዘረጋው ይላል ወደሚፈልግ አይደለም ወደማይፈልገኝ እግዚአብሔር አሁንኛ ምን ፈልገው እግዚአብሔር ተፈልጎ የሚገኝ ነዋል። ወደማይፈልጉት እግዚአብሔር እጁን ዘርግቶ ቆሟል ቀድሞ እና በጣም በአለም ላይ ከባድ ለኛ ለአእምሮችን የሚከብድ የህይወት ኑሮ ውስጥ ላሉ ሰዎች የሚገርማቸው እግዚአብሔር እነሱን ጥሎ እኛ ጋጁን ዘርግቶ ያለ አይምሰላቸው ወደማይፈልጉትም ራሱ እጆቹ ምን ያሉ ናቸው እግዚአብሔር የተዘረጉ ናቸው ለምን እግዚአብሔር ፍቅር ስለሆነ ለሰው የሚገባው የፍቅር ድምፅ ብቻ ስለሆነ ስለዚህ እግዚአብሔር ሁልጊዜ ድምፁን ወደ እኛ ያመጣል ስለዚህ የምትሰሙት ነገር እርሾ ነው ማለት ነው የምንሰማው ነገር እርሾ ነው ማለት ነው እስኪ ወርሰኝ ድረስ አይለቀኝም አይታቸዋል ሰሞኑን ሰሞኑን ብቻ ሳይሆን እነዚህ አመታት ሚዲያ በጣም ሰው ተጠቃሚ እንዲሆን ያደረገው መንገዶች አሉ የኮረናው የተለያዩ ነገሮች አንድን ነገር እስክና ምን ድረስ ያንኳኳል በራችንም ከዛ አይለቀንም ይቆጣጠረናል ልክ ተመስርተንበት ስለዛ ነገር መናገር ስንጀምር ሚዲያው ዝም ቢል እኛ ሚዲያ እንሆናለን በየሰፈሩ እና አንዳንድ ጊዜ ደጋግሞ ሲነገር ያ የእግዚአብሔር ድምፅ እንዳይመስለን እና ሰሞኑን እረፍብ ያለው አንድ ሁለት ወር ከምናምን ሁለት ወር ከምናምን የሆነኛል ዜና አልሰማም የኔ ነው ማህበራዊ ድረገጽ አልጠቀምም ይህም እኔ ነው አልፎ የሚመጣ ነገር ካለ የምሰባበት መንገድ አይጠፋም ጨዋዩ ብዙ ነው አለ በዛ በዚህ ስን ግን አንድ እውነት ልንገራችሁ ውስጤ አረፈ በምን አረፈ ብትሉኝ እግዚአብሔርን ለመስማት መፈለግ ላይ ብቻ ራሴን ሳገኘው ምናልባት እግዚአብሔር የሚያወራኝ ቀ ሙሉ ብዙ ወሬ ላይሆን ይችላል አንዲት ነገር ሊሆን ይችላል ህይወቴን ግን ያሳርፈዋል አሁን ዛሬ ማወራችሁ ቀኑ ሙሉ ውዬ አንድ ነገር እግዚአብሔር የሰጠኝን ነው አንድ ነገር ያስተማረኝ ህይወቴን ግን አሳረፈው ስለዚህ ለማድመጥ ከፈለግን እግዚአብሔርን ለመስማት ከፈለግን ኃይሎኛ ውስጥ ነው ያለው ልክ ክፉን ነገር በሰማንበት አቅም መልካሙንም ነገር ለመስማት ያው አቅም አለን እንደውም ክፉን ነገር ለመስማት የአቅም ውስንነት ሊኖር ይችላል መልካምን ነገር ለመስማት ከምናስበውና ከምንገምተው በላይ ብርታት ያለው እግዚአብሔር ነው የሚያግዘን ስለዚህ እንደውም ሰው ሊያዘነብል የሚገባው ለመልካም ነገር ነው ማለት ነው ለምን የሚረዳው ጸጋ ስላለ እሺ ላስታውሳቸው ኢየሱስ በጌተሰማኒ በሚጸልይበት ጊዜ ይቺ ጽዋ ከኔ ትለፍ ነው ያለው ይቺ ጽዋ ከኔ ትለፍ ብሎ ሲል የሚያበረታውን መልአክ ታየው ከሚያደክመው ክፉ ሀሳብ ይልቅ የሚያበረታው መልአክ የበረታ ነው ማለት ነው ክፉን ነገር ለመስማት ካለን ኃይል ይልቅ መልካምን ነገር ለመስማት ከፍ ያለ ኃይል አለን ስለዚህ የምንሰማው ነገር ሚወርሰን ነውና ብዙ ከእግዚአብሔር መስማት ይጠቅማል። አንድ ጊዜ እንደዚህ የሆነ አንደኛ ሳሙኤል ምዕራፍ ስምንት ላይ ነው ታሪኩ የምታገኙት። ሳሙኤል ምድሪቷን ረጅም አመት ካሳረፈ በኋላ ሲሸመግል ልጆቹ ነበር የሚፈርዱት በሚፈርዱበት ላይ ትንሽ የፍርድ ማጣመም ያደርጉ ነበር ጉቦ ይቀበሉ ነበረ ሳሙኤል በነበረበት ጊዜ ከዛ ሳሙኤልን ጠሩትና አሁን የሚያስፈልገን ንጉስ ነው አሉት ንጉስ ይምጣና ያስተዳድረን ከዛ በኋላ እናርፋለን ከዛ ሳሙኤል ይህ አይሁንባችሁ ብሎ አዘነ በጣም ለምን ሲባል እግዚአብሔር ጋር ሲሄድ እግዚአብሔር አንድ ነገር ነግሮታል ንጉስ እንዳልሆን የናቁት እኮ እኔን ነው ያለው ምን ማለት ነው እግዚአብሔር እስራኤልን ከግብጽ ካወጣበት ጊዜ ጀምሮ ንጉሥ አያስፈልግህም መሳፍንትን አስነሳልሃለሁ ነቢያትን አስነሳልሃለሁ አለም ሁሉ ዓመፀኛ ስለሆነ በበትር የሚገዛቸው ንጉስ ሊገዛቸው ይችላል አንተ ግን ንጉሥ እኔ ነኝ በታቦቱ ውስጥ በቤተ መቅደስ ውስጥ ሆኜ ቀናውን መንገድ ምንልሃለሁ አሳያለሁ እግዚአብሔር ነው ለእስራኤላውያን ይህን ኪዳን የሰጣቸው ከዛ የሚገርማችሁ መሳፍንት በተነሱ ጊዜ 8 ዓመት 40 ዓመት ያርፉ ነበረ እነዚህ ሰዎች ይህንን አካሄድ በእነሱ እንዳይቀጥል ያደረገው እየሄዱ በጎረቤት ሀገር ያለውን ንጉስ የሚኖርበትን አኗኗር ያዩ ነበረ እግዚአብሔር ግን አስቀድመው ነግሯቸዋል በምንም ታምር በዙሪያችሁ ወዳሉ ሰዎች አትመልከቱ ከተመለከታችሁ ከነሱ ወደ እናንተ የምታመጡት የህይወት ስታይል አለ ያን ደግሞን ያልፈቅደውን ብሎ እግዚአብሔር ነግሯቸዋል ለካ በአንድ ቀን አይደለም የሰሙት እየሄዱ ሲያዩ የወርቅ አክሊል ያደረገ ሲመለከቱ እየሄዱ ሲያዩ ትልቅ ቤተ መቅደስ ሲያዩ ቤተ መንግስት ሲያዩ ቤተ መቅደሱን ከቤተ መንግስቱ ጋር ሲያወዳድሩት ይሄ ድንኳን ነው ለነሱ አስተያየታቸው እስራኤል እኮ ታቦት ይዞ ወጥቶ እኮ አንድ ነገስታትን አሸንፏል። ይህን ረሱት ይሁላችሁ ብዙ ነገሮች በአንድ ቀን መተው ልባችንን ተቆጣጥረው ያቆም ያሳየናል ያሳየናል እዛ የሆነ ሰዓት ላይ በዛ ነገር ላይ ራሳችንን ተመስፈን እናገኘዋለን። ከዛ እስራኤላውያን በዚህ ተመሰረቱ ንጉስ ሲነግስላቸው የሚሆነውን ነገራቸው ልጆቻችሁን ወስዶ አጫጅ ያደርጋቸዋል ሲል ይሁን ይሁን ይላሉ እንደዚህ ነው ያሉት ልጆቻችሁን ፈረስ እንዲጋልቡና ለጦር እንዲዘጋጁ ያደርጋቸዋል ይሁን ችግር የለውም ቀድሞ ሰምተው ስለነበረ እየሄዱ ከጎረቤት ሀገር እያዩ መጥተው ነበር እና ብዙ የምናየው ነገር ዛሬ ላይ ስናየው ግር የሆነ የተመሰረትንበት አይመስለንም ብዙ ነገሮቻችንን ይዟል እሺ በኋላ መጣበታለ ብዙ ጊዜ ውሸት ቀድሞ የመሮጥ አቅም አለው ውሸት ቀድሞ የመሮጥ አቅም አለው በምን አወክበሉ ለምሳሌ እና በኤርሚ መካከል ጠብ ይኖር ምሳሌ ነው ያልኩት ሞደ ወንድሜ ግን ጠብ ይኖር ያጠፋሁት እኔ ብሆን ለእኛ ደግሞ ቅርባችን ኤላ ቢሆን እኔ ጥፋቴ እንዲሸፈንልኝ ፈጥኝ ሄጄ ኤላ እኔ እንደዚህ አልነበርኩም እኔ እንደዚህ አስቤ አላቅም እያልኩ የምፈልገውን ነገር ሁሉ ሞላለሁ ከዛ ኤላዬ ሊያስታርቅ ሊመጣ መንፈስን ካልመረመረ ወይም ደግሞ የመጣውበትን ቃላት ብቻ ተመልክቶ የሚፈርድ ከሆነ እየገሰጸ ይጀምራል እሺ በቀላል ሌላ ትርጉ በአለም ላይ ሚሳኤል ይፈጥናል አይደለ ትራክተር ቀስ ብሎ ነው የሚያርሰው ሁለቱም አላማቸው የተለያየ ነው ያ ማጥፋት ነው ፈጥኖ ያጠፋል ትራክተሩ ግን ቀስ እያለ ምን ያደርጋል ምን ምንጊዜም በአለም ላይ ያለ ውሸት ምናምን ክፉ ነገር የሰይጣን ድምፅ ምናምን እጅግ ይፈጥናል ለዚህ ነው ሚዲያዎቻችሁን ስትከፍቱ ውሸቶች በሚሊዮን የሚቆጠሩ ሰዎች ያደምጧቸዋል የሆነ ሰው የእግዚአብሔር ፍቅር ነው ሲባል ሁለት ላይክ እና ሶስት እንትን ይኖረዋል ቪ ይኖረዋል ሚዛማው የለም ውሸት ግን ፈጥኖ ሰዎችን ምን ያደርጋል ኮንትሮል ያደርጋል ከውሸት ለማምለጥ የሚያስፈልገው እውነትን ቀድሞ ማስገባት ነው ያችን ሀያ አስታውሳት የፈለገውን ነገር የሚጫንባት ጆሮዋ ምን ሲባል ነው ጆሮ የት ነው ያለው ጆሮ የት ነው ያለው እግዚአብሔር ጋር ከሆነ በእርግጠኝነት እግዚአብሔር ለሚፈልገው አላማ እንድፈነጠር የሚያስደርገኝን አቅም በናይ ላይ ያደረገ ያስኬደኛል ጆሮአችን የቱ ጋር እንደሆነ ዝም ብላ ቼክ አድርጉ ጆሮቸው የቱ ጋር እንደሆነ ቼክ ለማድረግ ከፈለጋችሁ ጠዋ ስትነሱ መጀመሪያ የምታስቡት ምንድን ነው መንፈሳዊ ነገር ቀላል ነው አይንሳት ጨፍኑ ጆሮቸው የቱ ጋር እንደሆነ ማወቅ ትችላላችሁ ስንቢት ሳይተነበኝ ረጅም ሰዓት የምትሰሙት ምንድን ነው እሱ ነው ጆሮችሁን ያዘ ናናናና እናውራ እናውራ ተብሎ የምታወሩት እሱ እናንተ ይገባቸዋል ብዬ ነው መጽሐፍ ቅዱስ ቃሉን ተጫወተው አለን እግዚአብሔር ሲወሳት ደስ ስለሚለው አይደለም ቃሉ በእኛ ውስጥ ህይወትን ስለሚሰጠን ነው እንጂ እግዚአብሔርን አሰብ ነው ምን አለው ዳዊት በጣም የምደነቅበት አንድ ቃል እግዚአብሔርን አሰብኩት ነው ያለው በአዲስ ኪዳን አግኝተነዋል በብሉይ እግዚአብሔር አልተገኘም እግዚአብሔርን ያስብና ይደሰታል አማይን ደግሞ እግዚአብሔርን አግኝቷል ያዝናል ማውራቹ ስለጠቀመኝ ነው አንዳንዴ ፊቴ የሚረዝመው ምን ሰምቼ እንደሆነ ቼክ አደርጋለሁ ከዛ ደስ የሚለው ደግሞ አቋዋለሁ ሲሄድ ምንጩ እደርስበታለሁ። ከዛ ለመለወጥም እግዚአብሔር አሁንም እድል ይሰጠኛል እሺ ጆሮ እንዴት ነው መጠበቅ የምንችለው ወይም የምንሰማበትን መስሚያችንን እንዴት ነው መጠበቅ የምንችለው አንዳንድ ጊዜ የክረምት አካባቢ ላይ ጎርፍ ሲመጣ ሁሉም ነገር ነው አይደል ጠርጎ ጠርጎ ሚይዞ የሚመጣው ድንጋዩንም ቆሻሻውንም ምኑ ከዛ አንዳንድ ቱቦዎች ውስጥ ይገባና በትክክል ቆሻሻን ነገር ማስወገድ የሚችሉ ትቦች ምን ይላሉ ይዘጋሉ ከዛ አካባቢው ላይ የሚኖሩ ሰዎች ፍርግርግ ብረት ያደርጉና ያስቀምጣሉ ስለዚህ ቆሻሻውን ከዛ ጋር ሲያነሱለት ሰፈራቸው በውሃ አይበከልም ውሃ ጊዜ ምን ይላል እያለፈ ይሄዳል ጆሮችን እንዴት እንደምንጠብቅ ካላወቅን ሁሉ አልፎኛ ውስጥ ይገባል ሁሉ በይበልጥ ደግሞ ስለ ሁሉም እናውራ ጴንጤዎች ነን ብዬ አስባለሁ ድረስ ቢነሳ እጃችን አለ ምንም ለምን ድረስ ይባል ጆሮአችንን ስለማንጠብቅ ብዬ አስባለሁ እንደውም አንድ ጊዜ አብድዬ ነው መሰለኝ የተናገረው እኛ ሰባኪዎች ስለሁሉ ለምሳሌ የምንሰጠው ብሏል እውነቱን ነው ብዙ በዛ እውቀት ላይ በምናውራው ነገር ላይ እውቀት ያላቸው ሰዎች እያሉ ራሱ ምንም ላይመስለን ይችላል ሁሉን ሰብስበን የማስገባት ልምድ ስላለ ሁልጊዜ ከጥሩ ቃላትም ሆነ ከመጥፎ ቃላት ጀርባ መንፈስ እንዳለ ማወቅ መቻል አለብን። ሁልጊዜ በነገራችን ላይ አለም በሁለት መንፈስ ነው የምትመራው ወይ በእግዚአብሔር መንፈስ ተጽኖ ስርናት ወይ በክፉ ዋጋነት ስር ተጽኖ ስርናት ከዚህ ውጪ ሰው ሲያወራ ከሁለቱ ውጪ እንደማያወራ አስባለሁ አሁን በገባኝ።